ኢየሱስ ጌታ ነው። አሜን። ክርስቲያን ባሉ ክርስቲያን በተአምር ለሁኔታ ብዬ አልሰጥም። እና ኢየሱስ የሰማርያ ንጉስ ነው። እና ባጠገቡ ወይ ደግሞ ባጠሪያው እንደሚገኝ መጽሐፍ ይናገራል ቁጥር 1 ላይ። ናውቴ በሰማርያ ንጉስ በአካባቢው የተኛው ተናጆ ነው ተቆጥቶ ነው። ለምን ይሄ ምን አንተው የተናቀሰው እንዴት ወይን ቦታ አይሰጠኝም ብሎ እስኪኔ በሉ አላቴ እናጅታለሁ አስቆጣለሁ አስቆጣለሁ። ያውል አላቴ ባንተም እናደደው ባንድ ነገር ነው። እግዚአብሔር ያለ ቅድስና ደስ እንደማታሰኝ ሁሉ አላቴ ደግሞ በተቃራኒ ደስ የሚለው ቅድስና አንስተው ኢየሱስ ጌታ አሜን። ስለዚህ ቅድስናን በመጠበቅ አሜን አሜን። እግዚአብሔርም እንደዚህ ቤት ተሽሯል እንዴ ኢየሱስ ጌታ አሜን። እንኖርበት ተስፋል። አሜን። ስለዚህ ምታናድደው ቅድስ ተጠብቂ እናደዳል። ቅድስናን ተጠብቂ እናደዳል። ስራትን ይዘስተን እናደዳል። ሙስና አልሰጥም አለውም ስትል እናደዳል። አንዛሙትም ስትል እናደዳል። ለዚህ ይሄ ምናምን ተሰው ምንም የሌለው ግን አንድ ነገር እግዚአብሔር ወይ ደግሞ አባቶች ይዘጡ በአንድ ነገር ይሄንን ንጉስ አናደደው። እስቲኔ ጠላቴን በሉ እናድደዋለሁ። ኢየሱስ ጌታ አሜን። ስለዚህ ይሄ ሰውዬ ተሸባብሮ ሊተኛ ሊያመው የቻለው ምክንያት አንድ ነገር ነው። ከሱ የሚስተካከል ሰው ጋር አይደለም ሄደው። በንስና የሚስተካከል ከሺ ከሆነ ወይ ምክርትል ከሆነ ጋር አይደለም የሄደው። ከሱ ካነሰ በጣም ካነሰ ሰው ጋር ከምናምን ሰው ጋር ሄደው ሲጠይቅ ይሄ ምናምን ደግሞ በሱ ፊት ምናምን ይሁን እንጂ የአባቶቹን ርስት የሚያስከብር አምላክ የሰጠውን በክብር የሚሳላት ሰው ስለነበረ አናድዶታል። አሜን። ጸላት ባንተ ልብ ሳይናደድም እንዳይመስላችሁ ጸላት ጂ ፕላስ 5 ብትሰራ አይናደድም። ለምን ዓለምና ሞላው የጸላት እኮ ነው። አንተ ለልድ እኮ ነው ተናጥቆ እግዚአብሔር ያኖረ ያለው። አሜን። ኢየሱስ ጌታ ነው። አሜን። አንተ ልትለብሰው ብዙ መከራ አይተ ነው የምትለብሰው። ልትበላ ብዙ መከራ አይተ ነው የምትበላው። ስለዚህ ጠላት ስለብስ ስትበላ ስትወጣ ስትገባ አይናደድም። የሚናደደው ቅድስናን ስትጠብቅ ነው። የሚናደደው ከእግዚአብሔር ጋር እሱ ከሰጣ ሀሳብ ጋር ተስማምተ በእግዚአብሔር አቋም ላይ ቆመ ስትራመድ ጠላት ይናደዳል። በተረፈ ጠላት ሁሉ አለው። ልብስም የሱ ነው። ለለበስ ክሱ ምንም አያረግም። ኢየሱስ ጌታ ነው። አሜን። ስለዚህ እግዚአብሔር የሰጠህን በፍጹም ለማንም አትስጥ። አሜን። አንሰጥም በልስቲ። ኢየሱስ ጌታ ነው። አሜን። ተጋደመ መቼም ክፉ አማካሪ በየትኛውም ዘመን አለ፣ ዛሬም አለ፣ በቤተ ክርስቲያንም አለ። የለም እንዴ? እኛታ ኢየሱስ ጌታ አሜን። ሰው ሲወድቅ ደስ የሚለው፣ ሊታረስ ሲስማማ ደስ የሚለው፣ ከቸርች ሲባረር ደስ የሚለው አልኩ። ኢየሱስ ጌታ ነው። አሜን። በክፉ ስራ የሚተባበሩ አሉ። ቁጥር 5 ላይ ሚስቱ ኤልሳቤል ወደ እርሱ መጥታ ልብ የሚያዝን እንጀራሴ የማትበላ ስለምንድን ነው አለችው። ለምንድን ነው ልብ ያዘነው ብላ ባሏን ጠየቀች። ቁጥር 6 ላይ እርሱም ናቡቴን የወይንህን ቦታ በገንዘብ ስጠኝ፣ ወይንም ብትወድድ ፋንታውን ሌላ የወይን ቦታ ሰጣለሁ ብዬ ተናገርኩት፣ እርሱ ግን የወይን ቦታዬን አልሰጥም ብሎ ስለመለሰልኝ ነው አላት። አየህ፣ አንተ ጎበዝ ስትሆን የእግዚአብሔርን ጽድቅ ስታስቀጥል፣ የእግዚአብሔርን እውነት ስታስቀጥል የሚነጋገርብህ ብዙ ሰዎች ይነሳሉ። እንዴ እኛ እኮ እዚህ ሴት እንደቀላ ላይ ተናት ነበረ፣ እንዲህ ብንላት በዚህ ምትሆን ይመስለን ነበረ። ለካ ይሄ ሰው ብርቱ ነው። በአይንም ጠላትን ወዶ ሳይሆን ይላል። አሜን ይላል። ይላል። ስለዚህ እኔ ልቤ አልሰለብኝ ምግብም ሳልበላ ተናድጄ የተኛሁት ምክንያት አንድ ነገር ነው። አንድ ምናምን ተሰው እንደዚህ የሚባል ምትክ ሰጣለሁ፣ ምትወድ ገንዘብም ሰጣለሁ፣ እንደመለስኩ አደርግልሃለሁ ስለው ኧረ አንተ ራቅ አለኝ። እስቲ ራቅ በል ጠላቴ፣ ራቅ በል
قال بقال انا نبالن قدر 7 لاي ميستم ايزابيل انت هون يا اسرائيل منجس سيدر اللهن لمن عليكوا ناقتوا انت نغوسن سنت وتادر انت اوريام دبت مالك سنتجن هايلن متكن سنتجن برتادن متكن سنتجن جنا لدي متك بساليك تشمارنا عزنا انت كويا قالوا له سوا كبروا له سوا انديت نو هينن حساب لني سبت نتاو بلا نلسجلت ونت انت نغوس ايدله አንዳንዶች እንዲነው ነገር አንተ ላይ ያለው አንቺ ስናል ያቀሉ አንቺ ከነሱ ምንድነሽ አንቺም ሰው እነሱም ሰው ለው የጌታን ነገር እግዚአብሔር የሰጠን ነገር ባንተ ፊት ላይ ያቀሉባል እግዚአብሔር ነገር ግን እግዚአብሔር ይረስ የሰጠን ርስት ግን አይቀልም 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 ኢየሱስ ጌታ ነው አሜን ያቀሉባል ባላን ልትባል ትችላለህ ገገማም ልትባል ትችላለህ ነገር ግን አርነትም አይደለም ጥልቁን መጠበቅ መሻገር ነው አሜን ለተሻለ ክብር መኖር ነው አሜን ለተሻለ ህይወት ሰው ጥልቅ ለሌለው ህይወት ብዙ ባራን ይዞራል ኢየሱስ ጌታ ነው አሜን ናይት ሴት አዘነችበት እንታምን እስራኤልን መንግስት ይዛለን አለችው ተነስ እንጀራም ብላ ልብም ደስ ይበላት የናሙቴን ወይን ቦታ እሰጣለሁ አለችው የሚያስጠበጭ ነገር አደረገች በምን ባለማዊ ነገር ታው ማለት ሲገባት ያባቶቹ ርስት እኮ ነው ማለት ሲገባት የሱን ሐሳብ ኩሽ አድርጋ በቃ ያደርጋለሁ ኢየሱስ ጌታ ነው አሜን ወጥርሱም እንትላል አታአብን በአታአብን ስም ደብዳቤ ጻፈች በማህተምም አተመች በከተማው ወለነበሩትና ከናሙቴ ጋር ወደ ተቀመጡ ሽማግሌና ከበርቴዎች ደብዳቤ ላከች ወደ ዘጠኝ ላይ በደብዳቤውም ስለ ጾም አዋጅ ንገሩ ናሙቴን በህዝቡ ፊት አስቀምጡ ሰርቅ መስለ ሁነኒ አዛስ ወጥራ ስር ላይ ሁለቱም ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርና ንጉሱን ሰድዋል ብለው ይመስክሩበት አውጥተውም እስኪሞት ድረስ ይውገሩት ብላ ጻፈች ኢየሱስ ጌታ አሜን ርስቴን እጂ በልስቴ ርስቴንጂ ሞታታለሁ እንጂ ለጠላቴማ አልሸጥም በገንዘብም አለውት አለውት ኢየሱስ ጌታ ነው አሜን እንሞታለን ለውን ሸጣለሁ ኢየሱስ ጌታ ነው አሜን አንቺ ጌታ ጌታ ብለሻል በእውነት ኢየሱስ ጌታ ነው አሜን ወጥራታ አንድ በከተማው የተቀመጡ የከተማው ሰዎች ናሽማግሌዎች ከበርቴዎች ኤልሳቤልን እንዳዘዘቻቸውና ወደ እርሱ በተላከ ደብዳቤ እንደተጻፈ እንዲሁ አደረጉ አያስ ተቀደስ ምንነሳቱ ብዙ ነው ታው የሰው ምን ይላል ስለዚህ ዝም ብለ መገፋት ነው አንተ ድል ኢየሱስ ጌታ ነው አሜን ቁጥር 12 የጾም አዋጅ ደብደሩ ናሙቴንም በሕዝቡ ፊት አስቀመጡ ሁለቱም ምናምንቴ ሰዎች ገብተው በፊቱ ተቀመጡ ምናምንቴዎቹም ሰዎች በሕዝቡ ፊት ናሙቴን እግዚአብሔርንና ንጉሱን ሰድቧል ብለው በናሙቴ ላይ መሰከሩ ናሙቴ እግዚአብሔርንና ሕዝቡን ሰድቧል ሰድቧል አይገርም ክርስቲና ህይወት እግዚአብሔር የሰጠ አንድ ነገር ላይክ ላይክ ካለ ሰይጣን ሁሉ ጊዜም አንተን በመታሰስ በመፈለግ ከነፍፉ ይመጣል ወደ ቤት ለምን ቢባል እሱን ለማስጣት የያዝከውን ነገር ለማስቆም ምትሮጠው እሩጫ ላይ እንቅፋት ለመሆን የታን ጊዜ አቋም ያለው መልስ ማሰጥ ከሆነ የሚቀሩት ትሆናለህ እኔ ግን በርስቲ ከሚቀርስ አይደለም አልሆነም እና መጨረሻችንን እግዚአብሔር ያሳምር ሩጫ ተጀመረ ማለት አለቀ ማለት አይደለም እኛ ገና ሩጫ እየሮጥን ያለን ሰዎች ነን ኢየሱስ ጌታ ነው አሜን